በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ አሜን ይላል ለቻይና መንግስት ይላል። ይሄ ለቻይና መንግስት የሚለው ደብዳቤ ለህንድም እንደነገርኳችሁ የሚያገለግል ነው። እነሱን ሁለቱን አገሮች የሚመስሉ በቁጥር በዚህ ላይ ለማስተዋወስ ባይቻልም ብዙ አሉ። ለነሱም ጭምር የተጻፈ ደብዳቤ ነው። በዚህ ደብዳቤ ውስጥ የሚያርፉ ሁሉ ደርሷቸዋል። ለቻይና መንግስት ፔኪንግ ይላል። ባታውቁትም ሁሉ በፊት እግዚአብሔርን ቃል ስሙ፣ ምን እንደምትሆኑ ስሙ ይላል። የዳዊት መዝሙር 67 68ንም እንዲያነቡ፣ እግዚአብሔር ይነሳ ጠላቶቹ ይበተኑ፣ የሚጠሉትም ከፊቱ ይሽሹ፣ ጢስ እንደሚበልን እንዲሁ ይብነኑ፣ ሰም በሳት ፊት እንደሚቀልጥ እንዲሁ ኃጥአን ከእግዚአብሔር ፊት ይጥፉ፣ ጻድቃንም ደስ ይበላቸው በመጀመሪያ ይላል ቃሉና፣ በመጀመሪያ ማክበር ሰላምታዬን በቸሩ መድኃኒዓለም ስም ከአክብሮት ጋር አቀርባለሁ ይላል። የዚህ ደብዳቤ አጻጻፍ ለእናንተ ያልተለመደና እንግዳ ቢሆንባችሁም ከእምነታችሁና ከአካሄዳችሁ ጋር ፍጹም እንደማይገናኝ ግልጽ ነው። ይሁንና የዚህ ደብዳቤ አመጣጥና በአገራችሁ የመከሰት ጉዳይ ወቅቱም አትወቅቱም እንደ አገር ዕጣ ፈንታችሁን የሚወስንና እንደ መልሳችሁ የምታዩት ይሆናል። ስለዚህ ሳትንቁ ብትመለከቱት እጅግ ይጠቅማችኋል። ዋናው ጉዳይ ምድርንም ሰማይንም የፈጠረ ሁሉን አስገኝ፣ ከሌለ ወዳለ፣ ካለ ወደ ሌለ የሚለውጥ ሁሉን ቻይ የሆነ አምላክ እኛ ኢትዮጵያውያን አለን። እናንተ ስለ እምነታችን ምን ያህል እንደምታውቁ ባላውቅም እኛ ዛሬ ይህን መልእክት የምንልክላችሁ ከፈጠረን አምላክ ከምንታመንበት አምላክ በተሰጠን ትእዛዝ መሰረት መሆኑን ልብ እንድትሉልን እንወዳለን። የእናንተ የእምነት አካሄዳችሁ ሁሉ ጥፋትን የተከተለ ዲያብሎስ በረጅሙ የመንግስትነት ታሪካችሁ በተለያየ የተረትና የፍልስፍና እምነት እንድትጠመዱ አድርጎ ስለገነባችሁ ከራሳችሁ ውጪ ሌላ እውነተኛ እምነት አለ ብላችሁም ስለማታምኑ ዛሬ በድፍረት መናገር እንችላለን። እናንተም ሆናችሁ ዛሬ መላውን ዓለም ያጥለቀለቀው በክርስትና ስም እንደ ካቶሊኮች፣ እንደ ፕሮቴስታንት እንዲሁም በተረት መሰል የሚታመነው እስላም የእናንተን ጨምሮ ፍልስፍና ለበስ የተረት እምነትና እንዲሁም ፍጡሩን የማምለክ እነዚህ ሁሉ ተደምሮ ዓለምን በሙሉ በእምነት ስም ቀይደው የያዙ የክፉ መንፈስ የዲያብሎስ ድርሰቶች በመሆናቸው እናንተን በዚህ ቅኝት ውስጥ ስለወደቃችሁ ለ18 ዓመታት የምትድዱበትን ጥሪ ለእናንተም ለመላው ዓለምም ብንነግርም ብንጮህም ሰሚ ሳናገኝ ቀርተናል። ይሁንና የዛሬው ደብዳቤ በህልውናችሁ ላይ ማን ዳኛ እንደሆነ፣ ማን ፈጣሪ እንደሆነ፣ ዓለም በሙሉ የማን ገንዘብ እንደሆነች፣ ማንስ እንደፈጠራት፣ ሰውንስ ማን እንደፈጠረው፣ ማንስ እውነተኛ አዳኝ እንደሆነ፣ የሰማዩን የሚሆን ጌታና ፈጣሪ ማን እንደሆነ ታውቁ ዘንድ ዛሬ በዚች ቁራጭ ደብዳቤ መግለጫነት ህልውናችሁ በማን እጅ ውስጥ እንዳለ ወይ ትረዳላችሁ ወይ እንደተዘጋባችሁ በዘመናት በዲያብሎስ ፍልስፍና እንደደነቆራችሁ ከምድሪቱ ፍጹም ትጠረጋላችሁ። ዛሬ የደረሳችሁበት ስልጣኔ፣ እውቀት፣ የቁስ ሀብት፣ ጉልበት እኒህ ሁሉ የማያድኗችሁ ብናኝ አቧራዎች ይሆናሉ። በማን በኃያሉ እግዚአብሔር። ልብ በሉ፣ ለምድሪቱም ለሰማዩም ባለቤት አለ፣ ፈጣሪም አለ። እሱም እነሆ ዛሬ በእኛ በትንንሽ እጅግ ደካማ በሆንን የኢትዮጵያ ልጆች የታመንን የእግዚአብሔር አገልጋዮች ማንነቱን ገለጽንላችሁ። እርግጥ አልሰማችሁም እንጂ በተለያየ ጊዜና ዘመን እግዚአብሔር ያልተናገረበት እውነተኛውን መንገድ ያላሳየበት ወቅትም ጊዜም የለም፣ ሰሚ ጠፋ እንጂ። ዛሬ ግን ፍርድ ስለመጣ ልትሰሙት ያልወደዳችሁት አምላክ እንዴት አምላክ እንደሆነ ፈርዶ ፍርዱንም ያለምንም ከልካይ እንደሚፈጽመው ሊያሳያችሁ ነው። በዚህ ደብዳቤ ህልውናችሁን ልታጡም ጫፍ መድረሳችሁን እየነገርናችሁ፣ በዓለም እናንተና የህንድ ህዝብ ትልቁን የህዝብ ቁጥር ይዛችኋል። የሚደንቀውም እምነታችሁ ደግሞ በፍልስፍና በጣዖት ማምለክና እንስሳን ማምለክን ሁሉ የያዘ ነው። ሁለታችሁም ቻይናም ህንድም የእምነት ቅኝታችሁ
بسم الله انجي بيزتو عنده بقطر يابزاچو عملاق اسكزاري لتامل كتالة مجحلاچو قرم تني فترة يالود بداچو تن عملاق بترتنا بطاو تلووت عچو تن عملاق تابزوشي زمن جمراچو باشاچو منغو ستيدو يتاس قساچو تن عملاق زاري بقدمان نتون تاوكو زندن نوساتو درس يتقست مابك عمي زيالون يتسطاچو يشوش زمنات لنساب او بقواتشو نبر عالونا አትሰሙም ለርግጥ ዛሬም መልእክቱን ስላልሰማችሁ እምትሰሙም አይደላችሁ እንዲያውም እጅግ የምታፈዙ የምትገረሙና የምትቀልዱበት እንደሚሆን እርግጠኞች ነን ልብ በሉ ከ30 ቀን በኋላ ባልታሰበ ባልተጠበቀ ሰዓት ማንም የሰው ዘር በማያውቀው ሰዓት መከራችሁና አጠፋፋችሁ ሂደቱን ሲጀምር እስትንፋሳችሁ ሲያጥር በተባነኑ እንኳን ይቺን ደብዳቤ ከጣላችሁበት ቆሻሻ ውስጥ ፈልጋችሁ ምን እንደምትልዩ ከናንተና የመድርን ህዝብ 1/3 ከህንድ ጋር ተደምራችሁ ይዛችኋል ግን ከዚህ ሁሉ ህዝብ ውስጥ አንድም የተዋህዶ ክርስቲያን የለም ምናልባት እጅግ ጥቂት በህንድ ውስጥ ቅሬት ይኖራል ተብሎ ይታሰባል በተረፈውላችሁም ከእግዚአብሔር መታመን ተፈቀደው መንገድ ካጸናው መዳኛ የሌላችሁ በመሆናችሁ የምትገርሙ ፍጥረቶች ናችሁ ለኛ የሚያስተምረን አምላካችን ለሰው ልጅ ያለው ፍቅርና ጥፋቱ ምን ያህል እንደሚታደስ የፍቅሩን ርቀት ትግስቱን ሁሉ እያየን ተደነቅን ፍጹም ክዳችሁ በገዛ መንገዳችሁ እየሄዳችሁ አንድ ቀን በንሳ ይመለሳሉ ብሎ ይህን ሁሉ ሺዎች ዘመናት መጠበቅ አስደማሚ አስገራሚ ነው ለማንኛውም የዛሬው እውነት የዚህ ደብዳቤ አመጣጥ ለከንቱ ሳይሆን የትግስት ማብቂያውን የእውነት መግለጫውን በፍርድ የሚቋጭበትን የሰው የጥፋት አካሄድ የሚያበቃበትን የምትገልጽ የምድሪቱን የሰማዩን ዳኛ ፈጣሪ አምላክ ድምጽ መሆኑን በውል እንድትረዱ አስገነዝባችኋለሁ። ይህ ደብዳቤ በአገራችሁ ላሉ የመንግስት ግልም ተቋማት ለመሪዎቻችሁ እንዲደርስና ሳስባለ ለሀገሩት ምክር ቤት ለመላ ሀገራችሁ የጸጥታና ወታደራዊ ኃላፊዎች ለምነታችሁ አለቆችና መሪዎች ሁሉ ይድረስ ለሁሉም የቻይና ዜጋ ይድረስ ለሁሉም የህንድ ዜጋ ይድረስ በዚህ ደብዳቤ መሰረት በድርጊታችሁ በመላው የምነትም ያገዛዝም ያምልኮት ታሪክም ተቀራራቢነት ያላችሁ በማህበረሰብ አወቃቀርም በጂኦግራፊ አቀማመጥ የተቀራረባችሁ አካሄዳችሁ የተለያየ ገጽታ ቢኖርም በውስጥ ይዘቱም ሆነ በግቡ ተቀራራቢ ስለሆነ ስማቹ በዋናው የደብዳቤ መግቢያ ላይ ለዚህ መንግስት ተብሎ ከተጠቀሰ በቂ ስለሆነ በማንኛቸው ደብዳቤ ተገለጸ ሁሉ እንደ መልእክታቱ ሚዛንነትና ፍርድ የእግዚአብሔር ውሳኔ ይፈጸምባቸዋል። የደብዳቤው መሰረታዊ ጭብጥ ስለሀገራችሁ ስለመንግስታችሁ ስለህዝባችሁ ሁሉ ከፊታችሁ የመጣውን የመኖር ያለመኖር ጣፈንታችሁን የሚወስነው የፈጣሪ ውሳኔና የቁጣ እርምጃ ከመፈጸሙ በፊት ለመጨረሻ ጊዜ ታውቁት ዘንድ ከኛ የስላሴ ባሮች በእግዚአብሔር ትእዛዝ የተላለፈላችሁ ብርቱ ማሳሰቢያና ማስጠንቀቂያ ነው። በመሰረቱ የዚህ ደብዳቤ መሰረታዊ ነጥብ እናንተ ስለ እምነት ለማስተማር ለመምከር ታስቦ የተሰነዘረ አይደለም። ይህንንማ ለ18 ዓመታት በተላለፉት መልእክታት በብዙ ቋንቋዎች ስንገልጽና ስናሳስብ ኖረናል። በእግዚአብሔር ፊት ተመዝናችሁ ቀላችሁ በመገኘታችሁ ምን ፍርድ እንደሚያስከትል ከአንድ እስከ 10 በተገለጹ መልእክታችን ብዙ መግለጫዎቻችን በብዙ ትምህርቶቻችን አድርሰናል። ፍላጎቱ ካላችሁ በማይበራይ ገጾች ላይ የሞሉ ስለሆነ ማየት ትችላላችሁ። ዛሬ ዓለማችንና በውስጧም ያለው የአዳም ዘር በሙሉ ከዳር 7 1998 ዓ.ም ጀምሮ ባልተቋረጠ አደጋ ውስጥ ወድቃ በብርቱ እየተሰቃየች ነው። ደናጅክ በብርቱ ይከፋል ይም የሆነው ሁላችሁም የማትሰሙን ማጣሙ ጠማማና ካዲቱ ልብመናችሁ ነው። ንስሐ እንድትገቡ ከመጣ የፍርድ ቅጣት እንድታመልጡ በብዙ ተመክራችኋል ተዘክራችኋል ንቃችሁ ልትሰሙት ስላልወደዳችሁ ፍርዳችሁ ደርሶባችኋል። ብዙ የውሸት እምነት አለ ያላችሁ ሲሆን ሁሉም ያው የዲያብሎስ ልርሰቶች ናቸው። በመላው ዓለም ላይ እግዚአብሔር ያጸናው አንድ እምነትና እምነትና ብቻ እምነት ብቻና ብቻ ነው። እሷም የኢትዮጵያ ተዋህዶ ኦርቶዶክስ እምነት ናት። ወጪ በሺ የሚቆጠር እምነት ቢኖርም
ሁሉም ውሸትና የዲያብሎስ ፍጡር ናቸው። በእነዚህ ውሸት ስመቶች ስለምታምኑ ሁላችሁንም አጥፍተዋቸዋል። ዛሬ በእርግጥ እውነትን የምትፈልጉ ቢሆን ኖሮ እየተከሰተ ካለ የዓለም ቀውስና ወደ ከፋው ቀውስ መገስገስ እንዲሁም መከራ በተማራችሁ ነበር። ለ18 ዓመታት የተላለፉት መልእክታት ዛሬ የምታዩትን ወደፊትም የሚገጥማችሁ ፍትዋ አድርጎ የሚያሳየነው ሳለ ልትሰሙስ አልወደዳችሁ፣ እንዲያውም አሳደዳችሁ እንጂ። በእኛ በባሮቹ በኩል የተላለፈውን የእግዚአብሔር መልእክት የሆነውን የኢትዮጵያ ዓለም ብርሃን መልእክታት ንቃችሁ፣ አቃላችሁ፣ አፍዛችሁ፣ ዘለቃችሁ እንኳን ልታዩት ልትሰሙት ሳትወዱ ቀርታችኋል። በዚህ ብቻ በቆማችሁ መልካም ነበር፣ ነገር ግን ያደረጋችሁት ክፉ ነገር እጅግ መጥፎ ነበር። ይኸውም እውነተኛ የኢትዮጵያ ተዋሕዶ ኦርቶዶክስ እምነት ታጠፉ ዘንድ ወደዳችሁ። በእናንተው መሪነት አገሮች ሁሉ፣ የእምነት ተቋሞች ሁሉ እውነትን የማጥፋት ዘመቻ ከፈታችሁ። በመሰረቱ የከፋ ዘመቻ የጀመራችሁት የኢትዮጵያ ዓለም ብርሃን መልእክታት ከመከሰቱን ከሰማችሁ ጀምሮ ቢሆንም ቀደምም ለብዙ መቶ ዓመታት ከአያት ቅድመ አያቶቻችሁ ጀምራችሁ እምነቱን ጨብጦ የያዙትን የኢትዮጵያ ሕዝቦች በተለይም አገሩና እምነቱን ተዋሕዶን የሚወደውን የአማራ ሕዝብ ለማጥፋት በሰው ልጅ ታሪክ ያልታየ ግፍ ፈጸማችሁ። አሁንም በከፋ ሁኔታ በቀጥታም በተዘዋዋሪም የማጥፋት ዘመቻውን አገራችን ባሉ ሆድ አደር ወኪሎቻችሁ አማካኝነት እየፈጸማችሁ ነው። በዚህ ክፉ ስራችሁ ለብዙ የኢትዮጵያ እግዚአብሔር ሕዝቦች ደም መፍሰስ ተጠያቂ ናችሁ። እንታመንባችኋለን በምትሉት እምነቶቻችሁ አማካኝነት ለጥፋቱ እየተመከራችሁ ደፍታችኋል። ለሁሉም በኢትዮጵያ ዓለም ብርሃን መልእክታት የተላለፉትን ፍርዶቻችሁን ከመጥፋታችሁ በፊት ይዩት። እንደ ግልም እንደ ማህበረሰብም እንደ ተቋምም እንደ መንግስትም እንደ ሃይማኖት ድርጅት ዜጎቻችሁን ሁሉ እውነቱን አሳውቃችሁ የሚበጀውን የእግዚአብሔር እውነት ፈልጉ እንላለን። ከዚህ ውጭ ግን እስከ ዛሬ በጸናችሁበት አመፅ፣ ክህደት፣ ግፍና መጻጢያት በዲያብሎስ መታመን እንቀጥላለን ካላችሁ እስካሁን ያያችሁት የዓለም ሁሉ መከራ ምልክት ይሆናችሁ ዘንድ ካረዳችሁ መጪው ጥፋት አድማሱንም ስፋቱንም ክብደቱንም ጥልቀቱንም ጉልበቱንም በሰባት ጥፍ እያበዛ እንቢታችሁ በገፋ ቁጥር እንደገና በሰባት ጊዜ ሰባት እየተባዛ ከምድረ ገጽ እስከምጠፉ ድረስ ጠረጋው ይፈጸምባቸዋል። አይ ከምንጠፋ እጃችን ለእግዚአብሔር እንስጥ ካላችሁና ፈቃዱን ፈጽሙ የሚል ድምዳሜ ላይ ከደረሳችሁ መልካም ወሰናችሁ። እነሆ ልታደርጉት የሚገባው ቅድመ ሁኔታ ከዚህ በታች ተዘርዝሯል። አንደኛ፣ በመጀመሪያ ልታደርጉ የሚገባችሁ ለ18 ዓመታት የተላለፉትን ከአንድ እስከ አስር የተጠቀሱትን መልእክታት በቁጥር የበዙ መግለጫዎቻችንን ትምህርቶቻችንን በመላው ዓለም በየቋንቋችሁ ተዘርግተው ምድሩንም ሰማዩንም ባጨናነቁ ሚዲያዎቻችሁ በቴሌቪዥኑም በማህበራዊ ሚዲያውም በሬዲዮውም በጋዜጣውም በመላው የፕሬስ ህትመታችሁም አንዲት ቃል ሳታጎሉ ሳትጨምሩ ሳታሻሽሉ ለዘወትር እኛ በቃ እስካልናችሁ ድረስ መግለጽ የመጀመሪያ ተግባር ነው። ሁለት፣ በማናቸውም ሁኔታ ከኢትዮጵያ ዓለም ብርሃናዊ መንግስት ትፈጽሙ ዘንድ የሚተላለፍላችሁን ትእዛዝ አለምንም ቅሬታ ወይም ማሻሻል በተሰጠው ጊዜና ወቅት ውስጥ ፈጽሙ ዘንድ ግድ ይሆናል። ይህንንም መቀበላችሁን በተግባርም በደብዳቤ ማረጋገጥ ይጠበቅባችኋል። በዚህ ደብዳቤ እያሳወቅናቸው ያለነው የምናዘውን ያለምንም ቅድመ ሁኔታ ተፈጽሙ ዘንድ እንጂ ለመደራደር ወይም ይህን ልፈጽም ይህን ልተው ወይም ይህን ላድርግ ማለት በፍጹም አትችሉ፣ እኛም አንሰማ። በዚህ ሁሉ ክንዋኔ ውስጥ አሁን አገሪቱን እያመሰ ያለው መንግስት ከእኛ ጋር የሚያገናኘው ስለሌለ በእሱ ተከልሎ መምጣት ፈጽሙን አይቻልም። የተዋሕዶ ቤተ ክርስቲያናችንም በአሁኑ ጊዜ ከአናት እስከ ራሷ ወይም እስከ ስሯ በክፉ እረኞች የተተበተበ ስለሆነ በሀገራችን ለደረሰው ጥፋት ከእናንተ እኩል የምትጠየቅ ብዙ የእግዚአብሔር ሕዝቦችን ለጠላት አሳልፋ አይሰጠች። ለእናንተና ላለው የዲያብሎስ መንግሥት ሰላይ ደጋፊ በጀት ደጓሚ ሆና ስለተገኘች በምንም መንገድ ከእኛ ዘንድ ልትቀርብ አትችልም። ብዙ የምንፋረዳቸው የእግዚአብሔርም የሀገራችንም የሰንደቃችንም የኢትዮጵያዊነታችንም ጠላቶች አቅፋ ደግፋ የያዘች መሆኗ የተረጋገጠ ሊሆንላችሁ ይገባሉ። በውስጧን ባሉ የጠላት ሰራተኞች አደራጅታ በረቀቀ መንገድ ከመንግስት ጋር ተናባ ቤተሰቦቻችን ላይ ዘመቻ እያካሄደ ስለሆነ
በምንም መንገድ ከጠያቂነት አታመልጥም። ወደ እናንተ ስንመለስ እናንተ ሁላችሁም በእግዚአብሔር ቀን ፍርድ ፊት ተመዝናችሁ የዘመናት ምግባራችሁ ሁሉ ታይቶ ሙሉ በሙሉ የማይለማ የማይሰማ የማይጸጸት የማያምን እውነትን ሊቀበል የማይወድ እንዲያውም በራሱ በፈጠረው ጣዖት አምላክ የሚደገፍ ትውልድ በመሆናችሁ የተፈረደባችሁ ሕዝቦችና ጎጆች ናችሁና እየነገርናችሁ ያለውን ከመፈጸም ውጭ ሌላ ቀዳዳ ማምለጫ የላችሁም። 3 በኢትዮጵያና ሕዝቦቿ ላይ በእውነተኛ አምነቷ ላይ ያላገጣችሁ ናችሁ። የሆነ ሆኖ አመጻችሁን የተመለከተው እግዚአብሔር ፍርዱን ሰጠ። ኢትዮጵያነት ኦርቶዶክስነት የቃል ኪዳን ምልክታችን ንጹህ አረንጓዴ ቢጫ ቀዩ ሰንደቃችን ዓለምን ሁሉ በእምነታችን ማሸነፋችንን እግዚአብሔር በፍርዱ ገለጸ። በከበረ ስሙም አጸና። ዓለም በሙሉ ለኢትዮጵያ በምልኮ ተሰጠች። ይህን ለመቀበል ቀርቶ ለመስማት ቢከብዳችሁም ልትሰሙት ብትጠየፉም እውነቱ ይኸው ብቻ ሆኗል። ይህንንም የሚለውጥ ምንም ኃይል የለም አይኖርም። የፈጣሪ ውሳኔ መደራደር የሌለው እውነት መሆኑን ልታውቁ ግድ ነው። በምርኮ የተሰጠ ሕዝብ ሁን የተባለውን መሆን እንጂ እንቢታን ከተከተለ ፍጹም ከነዘር ማንዘሩ ያለ ምንም ቅሬት ይወገዳል እንጂ ሌላ አማራጭ የለም። የእናንተም ዕጣ ፈንታ ይህ ነው። 4 የኢትዮጵያ ዓለም ብርሃናዊ መንግስት ከስላሴ የተሰጠውን ኃላፊነት ለመወጣት በሚፈጽማቸው ተግባሮች ሁሉ ፈቃደ እግዚአብሔርን የሚፈጽም በመሆኑ እንደ ግለሰብም እንደ ተቋምም እንደ ሀገርም እንደ አህጉርም እንደ አቀባበላችሁ አይተን ቀጣዩን ትእዛዛችን የምንገልጽ ይሆናል። በየትኛውም መንገድና ዘዴ ወይም ብልሃት በስውርም ሆነ በግልጽ የኢትዮጵያ ዓለም ብርሃናዊ መንግስትን የአገዛዝ እርምጃ የመግታት የማወቅ ማናቸውንም እንቅስቃሴ እንደ ግለሰብም እንደ ተቋምም እንደ ሀገርም እንደ አህጉርም እንደ መንግስትም የምትንቀሳቀሱ ከሆነ ሙሉ በሙሉ ፋታ በማይሰጥ አጥፊ መቅሰፍት ወይም ጠረጋ እንዲወሰድባችሁ ይሆናል። በዚህ አጋጣሚ አስተዳደራችን ምንም አይነት መሰናክል ለአመጽን ጥቃትን የሚታገስ የሚሸከም ባህሪ የሌለን መሆኑን ልናረጋግጥላችሁ እንወዳለን። 5 በመሰረቱ ለሁሉም የአዳም ዘር ግልጽ ሊሆን የሚገባው የመጀመሪያው ምግባራችን በምንመሰረት ጊዜ የሽግግር ጊዜ ሕግጋተ ሥላሴ በሚመራው የኢትዮጵያ ዓለም ብርሃናዊ መንግስት እንቅስቃሴ መንቀል መትከል የሚካሄድበት ጊዜ ስለሚሆን የማፍረስና የመትከል የመታደስ እንቅስቃሴዎች የሚከናወኑበት የመጀመሪያ ሽግግር ጊዜ ስለሆነ በዚህ ወቅት ብዙ ዲያብሎሳዊ ተክሎች የሚፈርሱ የሚነቀሉ ፍጹም የሚጠፉ እንዲሁም የሚታደሱ እንደ አዲስም የሚተከሉ ክንዋኔዎች በሁሉም የዓለም ገጽታ የሚከናወኑ ይሆናሉ። 6 በእንቢታቸው ለሚጸኑ አገሮች የሚወሰድባቸው እርምጃ በቀደመ ታሪካቸውም ሆነ በእድሜያቸውም ፍጹም ያላዩት ያልሰሙት ጥፋትና መጠረግን የሚያስከትል ይሆናል። የሶዶምና የጎሞራ የኖህ ዘመን ጥፋት አሁን ከሚሆነው የቁጣ እርምጃ ሲነጻጸር እንደ ኢምንት ጥፋት ይቆጠራል። 7 የኢትዮጵያ ዓለም ብርሃናዊ መንግስትን ምክር ትእዛዝ የሚያሳውቀውን የሚያሳስበውን ይህን ደብዳቤ እንደደረሳችሁ በኃላፊነት ስሜት በመንቀሳቀስ እየጠፋችሁበት ካለው አካሄድ ካልተመለሳችሁ ውድመታችሁ ጊዜ የማይሰጥ ፈጣንና መልሶም ለማሰብ ጊዜ የሚባል የሌለበት ይሆናል። ፈጥኖ አምኖና ፍጹም ከመጥፋት ለመዳን ያለው መንገድ እጃችሁን ለኢትዮጵያ ዓለም ብርሃናዊ መንግስት መስጠት ብቻና ብቻ ይሆናል። 8 በመፍጠን እጃቸውን ለመስጠት ወስነው ተግባራዊ እርምጃ የሚወስዱ አገሮች ከዚህ ከኢትዮጵያ ዓለም ብርሃናዊ መንግስት በሚሰጣቸው መልስ ከዚህ የሚላክላቸውን ወኪል በአገራቸው ደርሶ የሚያስፈልገውን የአስተዳደርና የጸጥታ ስርዓት ከዘረጋ እናም ተግባራዊ መሆኑን ካረጋገጠ ለተግባሩም ቀናና መልካም ትብብር ከገጠመ ይህንን የፈጸመች ሀገር በእርግጥ ሰላሟ ይመለሳል፣ መልሶም ወደ መቋቋም ትሄዳለች፣ መልካሙ ነገር ሁሉ ይሆንላታል። በእንቢታቸው የጸኑ አገሮች ደግሞ በምርጫዋ የዳነችውን የተረፈችውን አገር ወደ ሰላሟ ስትመለስ ሲያዩ ለመመለስ ቢዳዳቸውም የዘገዩ በመሆናቸው የሚበዛውን ሕዝባቸውን አጥተው ኢምንት የሚሆን ዘራቸውን ይዘው ሳይወዱ በግድ ይቀበሉታል ማለት ነው። ይህም እንደ አገር ቀርቶ እንደ አንድ የቀበሌ ሕዝብ የሚቆጠር ሰውን ብቻ ይቀርላቸዋል ማለት ነው። ይህም እንደሌሉ ይቆጠራል። የሚገርመው ባለመታዘዝ የሚጠፉ አገሮች ሕዝባቸውም ሆነ ገደል ይዘዋቸው የሚወረደው መንግስታቸው የሲኦል እራት መሆናቸው ነው። 9 በስተመጨረሻ ደብዳቤ ደረሳቸው የቻይና ህዝብና መንግስት እንዲሁም
ከናንተው ጋር በተመሳሳይ መስፈርት የታየችው የእንድ መንግስትና ህዝብ እንዲሁም ሌሎች መንግስታትና ህዝቦች የህዝብ ተወካይነን የምትሉ ሁሉ ከነህዝባችሁ ሁሉ የመጣባችሁን ብርቱ መቅሰፍትና ጠረጋ መጥፋትም እንደሚፈጸምባችሁ አውቃችሁ ለህዝባችሁ አሳውቃችሁ አውጥታችሁ አውርዳችሁ የታዘዛችሁትን ለመፈጸም ዝግጁነታችሁን በ30 ቀናት ውስጥ እንድታሳውቁ በጥብቅ እናሳስባለን። ይህ ደብዳቤ ከኛ እጅ ከወጣ ጀምሮ ቀኑን የምንቆጥር ይሆናል። ቀነ ገደቡ ካለፈ በኋላ ለምትወስኑ ውሳኔና መልስ የሚያስፈልገው ጥፋት እግዚአብሔር እንደወሰነው ከተፈጸመባችሁ በኋላ የሚታይ ይሆናል። እርምጃው መልእክት 1 2 3 5 8 9 10 እንዲሁም በሌሎችም መልእክታትና ደብዳቤዎች እንደተጠቀሰ የሚተናወን ይሆናል። ለመረዳት ሁሉንም መልእክታት ደብዳቤዎች መግለጫዎች ትምህርቶች መመልከትና መረዳት ትችላላችሁ። ትኩረት የሚሻ ማሳሰቢያና ማስጠንቀቂያ ለሁሉም ያዳምጣል። ይህ ቁጥር የጨበጠ ከኢትዮጵያ ዓለም ብርሃናዊ መንግስት የተላለፈ ደብዳቤ በማንኛውም መንገድ በየትኛውም መንግስትነን በሚል አገርና ግዛት ውስጥ በግለሰብ እጅም በዘመኑ ማህበራዊ ሚዲያ በፕሬስ ውጤቶች በቴሌቪዥን እንዲሁም በሌሎች መንገዶች ለማንኛውም ሀገር የተጻፈ ቢሆንም እንኳን ደብዳቤ የማይዳኘው ሀገር ስለሌለ በማንኛቸውም ሀገር ውስጥ ካለፈ ከተከሰተ እንደዚያው ይዘት በደረሰበት ሀገር ውስጥም ሙሉ በሙሉ ተፈጻሚ ይሆናል። ቀድሞ ሁኔታውን ያልፈጸመ ማናቸውም ሀገር ላይ ጊዜ ገደቡ ካለፈ የማይፈጸምበት ምክንያት የለም። እኔ ያልደረሰኝም እኔ ደርሶኛል በሚል የሚመለጥበት መንገድ የለም። ዓለም በሙሉ የዲያብሎስ ታዛዥ ያዘዛቸውን የሚፈጽሙና የሚያስፈጽሙ በመሆናቸው አንድም ሀገር በዚህ ደብዳቤ ምክንያት እርምጃ የማይወሰድበት ሀገር በምድራችን ላይ የለም። በማህበራዊ ሚዲያ የማይገለገል ሰው እጅግ ጥቂት ነው። ሁሉም እንደ ግለሰብ ያያል። ስለዚህ ሁሉም ያለም ህዝብ እንደተመለከተውን ቆጥራለን። አልሰማም አይመለከተኝም የሚል ቢል አይሰራም። ይልቅስ ማንኛውም መንግስት ዜጋም ፈልጎ ቢሰማ ይበጀዋል እንላለን። ባለመስማቱ ፍርድ ከሚከብድበት በስተቀር የሚያድነው አይደለም። ስለዚህ ደጋግሜ የምነግራችሁ ደብዳቤ ከኢትዮጵያ ግዛት ወጥቶ የኢትዮጵያን ድንበር ካለፈ በኋላ ለዓለም ሁሉ እንደደረሰ ቆጥረን የ30ውን የጊዜ ገደብ መቁጠር እንጀምራለን። ቀሉ ካለፈ በኋላ በማናቸውም ጊዜና ሰዓት እግዚአብሔር ባዘዘበት ቀን እሱ ብቻ በሚያውቀው ሰዓት ጀምሮ መላው ዓለም በታላቅ መከሰፍትና የሰጠረጋ እንዲሁም ፍጹም መውደም ውስጥ ይወድቃል። ኢትዮጵያ ዓለም ብርሃናዊ መንግስትን አውቆ ተቀብሎ ተንበርክኮ ለምኖ ዓለምንም ማቅማማት እጅን ሰጥቶ ሁን የተባለውንም ሆኖ ልመናው ተቀባይነት ሲያገኝ ብቻ ነው ቅሬትንም ማጥረፍ የሚቻለው። ከዚህ ውጪ የሚሆን አንዳች ነገር የለም። እስከመጨረሻው በእንቢታ የጸና ደግሞ ታሪክ ሆኖ ይቀራል። ነበሮ እስከመባል የሚደርስ አገር ይሆናል። ስሙም ህዝቡም አገሩም እንዳልነበር ይሆናል። እንግዲህ የሚሆነውን ነገርናችሁ። ምርጫው የእናንተና የእናንተ ብቻ ነው። በመረጣችሁት መሄድ መብታችሁ ነው። እዚህ ሰዓት ላደረሰን ቸሩና ቅን ፈራጁ አምላካችን የአብርሃም ሥላሴ ለቅድስተ ቅዱሳን ድንግል እናታችን ምስጋና እንደማያቋርጥ ጅረት ይፍሰስላቸው። አሜን። በትህትና ከአክብሮት ሰላምታ ጋር ፊርማ ማህተም የሥላሴና የድንግል አገልጋይ ባሪያ ከሥላሴ መከበሪያና መመስገኛ ምድር ቅድስት አገር ኢትዮጵያ ይላል። እንግዲህ ወገኖቼ የኢትዮጵያ ዓለም ብርሃን ቤተሰቦችም መላው ዓለም የመልእክቴ ደረሰ በሙሉ ሰባቱንም መልእክታት ወይም ደብዳቤዎች ለሁሉም ሀገር የተላኩትን አነበብንልህ በንባብም አሰምተናል። አልፎ አልፎም አንዳንድ ቦታ ግልጽ ማድረግ የሚያስፈልገውን ግልጽ አድርገናል። አንድ ነገር ልናሳስባችሁ እንወዳለን። ይህ በንባብ ያሰማናችሁ ከ30 ቀን ካለፈ በኋላ ይህንን የተናገርነው። እንግዲህ ሁሉም ደብዳቤዎች በተለይ ጊዜ ገደብ የተሰጣቸው በሙሉ ጊዜያቸውን ጨርሰዋል። ቀኑም አልፏል። የምንጠብቀው እንግዲህ የእግዚአብሔርን እርምጃ ብቻ ነው። መቼ እንደሚነሳ መቼ እንደሚፈጸም የሚያውቀው የአብርሃም ሥላሴ ብቻ ነው። ማንም አያውቅ እኛም ብንሆን መነሻውን ቀን ሰዓቱን ደቂቃውን ሁሉንም የሚያውቀው እግዚአብሔር ነው። ፈቃዱ በሆነች ቀን ይጀመራል። አንድ ነገር ግን እርግጠኛ መሆን አለባችሁ ሁላችሁ፣ ጀመረ ሳያጠናቅቅ አይቆምም።
ሁሉንም እንደ ቃሉ እንደሰማችሁት እንደ ደብዳቤው እንደ መልእክታት ሁሉ ተፈጻሚ ሆነ። በዚህ አጋጣሚ ወገኖችን በሙሉ ማመሰግናችሁ በተለይ ኢትዮጵያ ለምብርሃን ቤተሰቦች ቅንዋቱ ህዝቦች በዚህ ሁሉ ማዕበል ውስጥ ጸንታችሁ በስደቱም በመከራውም በውጣ ወረዱም ሁሉ ከመንገዳችሁ ሳትደናቀፉ እግዚአብሔር ረድቷችሁ አበርትቷችሁ ጉልበት ሆኗችሁ ድንግል በቅፎ አሰብስባችሁ አንዳንዶቻችሁ እግዚአብሔር እንደፈቀደላችሁ ብትፈተኑ ብዙ መከራ ቢደርስባችሁ እስርም እንግልትም ቢበጣባችሁ ብዙ ውጣ ወረዱስ ብትገቡ ብታጡም ብትነጡ እምነታችሁን በማጽናታችሁ እግዚአብሔር እንደወርቅ ፈትኖ የነጠረውን ተዋህዶ ሊያወጣ ስለሆነ ቀራ ይበላችሁ አይጥፋችሁ በመከራ የታገሰ የተመሰገነ ነው። እግዚአብሔር ዲቃላን ነው የማይቀጣው ልጁን የወደደው ያከበረው ይቀጣዋል ይገስጸዋል ይመክረዋል ያስተምረዋል። ያንንም ያደርገው ደግሞ ጠንካራ ብርቱ የሚወርሰው ስሙን ተሸክሞ የሚሄድለት የሚወደው በመድርም የሚያከብረው በሰማይም የሚያከብረው ልጁን ነው እንዲህ የሚያደርገው። ስለዚህ ማናቸውም ነገር ቢፈጸምባችሁ ቅር አይበላችሁ ከነበራችሁ አቋም ዝቅ አትበሉ ከጠንካራችሁ ዝቅ አትበሉ ከመነታችሁ ብርታት ዝቅ አትበሉ። የዓለምን ቱልቱላ ስንት ዓመት ሙሉ ሰማችሁት አይደለም ምን ሲፈይዳያችሁት ቱልቱላ ቱልቱላ ነው ወሬ ወሬ ነው እውነት ይመስላል። ዛሬ አንዱ ሲለፈልፍባችሁ ከርሞ እሱ ደሞ ሲጠፋ ሌላ ይተካል ደሞ እሱ ደሞ ሲጠፋ ሌላ ይተካል ዛሬ ተሰሙ ይለ በየዩቲዩብ ተጥደው በቃሉ የሚቸረችሩት ነጋዴዎች ሊታዩ ይለ ቤተክርስቲያንን ሲያፈርሱ ታዩ ይለ ዓለምን ሲያሸብሩ ታዩ ይለ ዓለም በሚስቅልቅል ውስጥ ናት ያለች ውጣ ወረዱ እንዴት ነው የያዛት ያለው እሳቱ ጦርነቱ ዝግጅቱ ፍጅቱ የተፈጠረው አደጋ ሁሉ ተቀናብረው ወዴት ይወሰዱዋት ነው ያለው። ተጉልበታቸው እኮ ደርሷል እሳቱ ረሃቡ በሽታው መቅሰፍት ሁሉ ዝግጅታቸውን ጨርሷል እኮ አንዴ ሊፈሱ። የእግዚአብሔር ባሮች ሆናችሁ ኢትዮጵያ ለምብርሃን ቤተሰቦች እናንተ በእምነት አሻግራችሁ የምትታዩ የእምነት ጸጋ የተሰጣችሁ መሆናችሁን አውቃችሁ በእግዚአብሔር ደስ ይያላችሁ ከጠንካራያችሁ ዝቅ ሳትሉ በርትታችሁ መቆም ነው። በውጭ ያላችሁ ልጆቻችን ቤተሰቦቻችን ሁሉ ጠንካራ ሁኑ ዓለም አሸንፋችሁ የዓለም ጣውረድና ከንቱ ስብከት አታላችሁ ከጽናታችሁ ዝቅ አትበሉ። ይህ ሰዓት እናንተን የእምነት ጥንካሬ ሊያላብስ ብርቱ ሊያደርግ ጠንካራ ሊያደርግ ነገ እኮ በትንሣኤው ኃላፊነትን አገልግሎትን መከበርን መወደድን ሁሉ ልትረከቡት ነው። ወደፊት ለምትጠብቁት በእምነት አሻግራችሁ ለምታዩት መልካሙ ዘመን ዛሬ ካልጸናችሁ ዛሬ እግዚአብሔርን ቃል አክብራችሁ ወዳችሁ ካልታመናችሁበት እግዚአብሔርን እንዴት ደስ ታሰኙታላችሁ? እግዚአብሔርን ደስ ማሰኘት የሚቻለው እኮ በእምነት ነው። መድከም አለ መውደቅ አለ ነገር ግን መነሳት አለ። በእግዚአብሔር እውነት ውስጥ የሚኖር ሰው በእግዚአብሔር እምነት ውስጥ የሚኖር ሰው በእውነትና በመንፈስ እግዚአብሔርን አምልኮት የሚፈጽም ሰው የማንንም ድምጽ አይሰማም የአምላኩን ድምጽ ብቻ ነው የሚሰማው የእናቱን ድምጽ ብቻ ነው የሚሰማው ትእዛዛቸውን ነው የሚጠብቀው በፍቅር ያደረጉለትን የኋላውን ታሪክ ሁሉ ከምን እንዳወጡት ሁሉ ነው የሚያስበው። ስለዚህ በስተመጨረሻ ዛሬ ይህን ደብዳቤ ሁሉ ዓለም ሰምቶታል። እንግዲህ ትላንት ስሰሙ የነበረው ለኢትዮጵያ ብቻ የሚሆን ይመስላችኋል? ትላንስ ሰሙ የነበረው መልእክቶች መላውን ዓለም በጥቅሉ ነበር ሲዳኙ የነበረው። ዛሬ ግን ለእያንዳንዱ መንግስት ለየራሱ ቁጥር ጨብጦ ማህተም ተደርጎበት ፊርማ አርፎበት የእግዚአብሔር ባሮች ከእግዚአብሔር የታዘዙትን ለእያንዳንዱ አገር አደረሰዋል። የተላለፈውን ውሳኔ በግልጽ እንዲሰማ ተደርጓል። እግዚአብሔር ይመስገን እናንተም ውስጥ የተጋችሁ የበረታችሁ ስላላችሁ በየቋንቋውም ስለምታስተላልፉት እግዚአብሔር ይመስገን ይህ ትልቅ ደስታ ነው። እንግዲህ በስተመጨረሻ እንላችሁ እግዚአብሔር ያጽናችሁ እግዚአብሔር ያበርታችሁ በኢትዮጵያም ያላችሁ ወገኖቻችን ቤተሰቦቻችን በውጭም ያላችሁ ወገኖቻችን ቤተሰቦቻችን በጽናት በብርታት በእምነት ጥንካሬ በፍቅር በተስፋ
እግዚአብሔርን በመተማመን ብቻ ድንግልናታችሁን በመተማመን ብቻ በጸናችሁበት የተዋህዶ ኦርቶዶክስ እምነት በመጽናት ብቻ ኢትዮጵያዊነትን በመውደድና በማክበር ብቻ በቃል ኪዳን ምልክታችን በአረንጓዴ ቢጫ ቀይ ሰንደቃችን በመተማመንና በመውደድ ብቻ እግዚአብሔር ባከበራቸው ቃሎቹ ለዚህ ዓለም ዳኛ መመዘኛ በሆኑት የእግዚአብሔር ቃሎች ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር መሆኑ ኢትዮጵያ ርስተ ድንግል ማርያም መሆኗ የእናታችሁ ሀገር ርስተ ድንግል መሆኗ ኢትዮጵያ የዓለም ብርሃን መሆኗ ኢትዮጵያ ዓለም ገዢ መሆኗ ይህን ከልባችሁ ተክላችሁ ለምትጓዙ ቤተሰቦቻችን እግዚአብሔር ይባርካችሁ ቤተሰባችሁን ይባርክ እናንተን ይባርክ ሙሉ ጤና ይስጥ ከሚመጣው ፈተና ሙጊያም ሁሉ እግዚአብሔር ይጠብቃችሁ ይባርካችሁ እንግዲህ በስተመጨረሻም ይህንን በንባብ ያሰማናችሁ በማስተዋል አንብቡት ጊዜ ያልነበራችሁ በጽሑፍ ማንበብ ያልቻላችሁ ደግሞ ይኸው በድምፅ ደርሶላችኋል ማንበብ ትችላላችሁ ማነው መረዳትና መስማት ትችላላችሁ እና ይህንን ነው የምለው እግዚአብሔር ይባርካችሁ አሜን La amlakin